በኢትዮጵያ ለአመታት የተከማቸው የፖለቲካ ችግር በምክክርና በብሔራዊ መግባባት ይፈታ ዘንድ ተቋቁሟል ሀገራዊ ምክክር ኮሚሽን። ኮሚሽኑ በሀገራዊ ጉዳዮች ላይ በልዕቃን መካከል ሰፊ ልዩነቶች ምንጭ የሆኑ ጉዳዮችንም ወደ መግባባት እንዲደርሱ መንገድ ይጠርጋል በሚል ተስፋ ተጥሎበታል። በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር የሆኑት ዶክተር መሳይ ሙሉጌታ በሀገሪቱ የተፈጠረውን አለመተማመንና ጥርጣሬ ለመፍታት የሀገራዊ ምክክር ኮሚሽኑ አይነተኛ ሚናን ይጫወታል ይላሉ። ይህ መልክ የሌሎች የአፍሪካና የዓለም ሀገራት ሂደት መሆኑንም ያነሳሉ። ሰላም ለማስፈን የጋራ የሆነ አገራዊ ትብብር ልማት እንደዚህ አይነቶቹን ለማምጣት እጅግ በጣም አስፈላጊ ነው። የተለያዩ አገሮችም እየተጠቀሙበት ነው። እዚህ ደረጃ ድረስ የደረሱት እንደ ደቡብ አፍሪካ አይነት እንደ ሩዋንዳ ሌሎችም አገሮች ለበርካታ ጊዜ አካሂዶ ምን ብሎ ተስማምቶበት ነው አሁን ዛሬ የደረሱበት ደረጃ የደረሱት። አመታት የተሻገሩት አለመግባባቶች የሀገሪቱን የዲሞክራሲ ሽግግር ፈታኝ አድርጎት ቆይቷል። ችግሩን ለመቅረፍ በሀገሪቱ ሙከራዎች ተደርገው ነበር የሚሉት በድሬዳዋ ዩኒቨርሲቲ የህግ ኮሌጅ ዲን ዶክተር ሩባ ጴጥሮስ ናቸው። ይሁንና ከምክክር ይልቅ በጦርነት ችግሮችን ለመፍታት የወጠኑ አካላት በመብዛታቸው ሳይሳካ በመቅረት የሀገሪቱን ፈተና አባብሶት ቆይቷል ይላሉ። በመሆኑም የተጀመረው የሀገራዊ ምክክር እንዲሳካ የአሁኑ ትውልድ ከዚህ መማር እንዳለበት ይመክራሉ። ትርክትና ታሪኮች የተለያዩ ነገሮች አሉ። እስከዛሬ አባቶች ሞክረው ያለፉባቸው በ1960ዎቹም የተነሱ ትውልዶች ይህን ለማስተካከል ነበር ሲሞክሩ የነበሩት። እነ ዶክተር ኃይሌ ፊዳ ቅድም ሳነሳ ነበር ሶሻሊስት እናት ሀገር እያሉ ሲነሱበት የነበረ ለማስተካከል የሞከሩት እነ ክቡር ከበደ ሚካኤል እነ የተለያዩ ምሁራኖች ተነስተዋል ለማስተካከል፣ ነገር ግን አልተቻለም። ያ የቤት ስራ ተንከባሎ እኛ ጋር ደረሰ። እንደ አጋጣሚ ክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ከ2018 በኋላ እንመካከር ወደሚለው መጣ። አንመካከርም ብለው ነፍጥ ያነሱም አሉ። ስለዚህ ጥያቄዎችን፣ ችግሮችን በአሁኑ ዝንፈታለን የሚል ኃይል ተሳስቷል ብዬ ነው የማስበው። ጥያቄዎች የሚመለሱት በአፈሙ ሳይሆን በአፋችን ነው ብዬ ነው የማስብ። አገራዊ ምክክር አንድ ነገር ከፈተና ለማውጣት የሚጫወተው ሚና ከፍተኛ ነው። ይሁንና በአግባቡ ካልተሰራበትና አካታችነትና አሳታፊነት ከጎደለው ከመፍትሄ አመንጭነት ይልቅ የነበሩ ችግሮችንም ሊያባብስ ይችላል ይላሉ ዶክተር ሮባም። ጽንፈኝነት ወደ ጽንፈኝነት የሚያመራ ኃይል ካለ አንደኛው እንቅፋት ነው። ሌላኛው ኃይል ደግሞ ራስን በገዛ ፍቃድ ማግለል ደግሞ ሌላ ኃይል አለ። ይህ ሌላ ኃይል ምንድን ነው? አይ ከእንትና ጋር ከምወያይ ይሄ የትላንትና ፖለቲካ ስጋት ያደረበት ኃይል አይ እኔ ከዚሁ ጀምሮ ራሱ ጤነኛ አይመስለኝም ምክክሩ ብሎ ራሱን ለማግለል የሚሞክር ደግሞ ሶስተኛው ኃይል ደግሞ አለ። ስለዚህ እነኚህ ስጋቶች ተደምረው ህዝብ ሀሳቡን በደንብ ካልገዛው፣ ቅድም እንዳልኩ ፐብሊክ ባይኢን ከሌለ፣ ምሁራኖች በጣም ሪያክት እዚህ ላይ አድርገው ይህን ሀሳብ ካልሸጡት፣ ጥቂት ምሁራኖች ደግሞ ይሄ ኤሊት ብሪክስ ተጠቅመው ነገር እየሆን ሰብሮት በራሳቸው አጀንዳ ላይ እንዳይመሩ ስጋቴ ስለሆነ ይህንን እንግዲህ መንግስት የህግ በላይነት የማስከበር ኮሚሽኑ ደግሞ ሀሳቡን በመሸጥ መከላከል መቻል አለባቸው ብዬ ነው ማስበው። ይሁንና በኢትዮጵያ የተጀመረው ሀገራዊ ምክክር ሂደቱ በጥሩ መልኩ እየተከናወነ ነው የሚሉት ምሁራኑም ከሌሎች ሀገራት ውድቀት በመማር ከተሳካላቸው ደግሞ ተሞክሮን በመውሰድ ለምክክሩ ስኬት መሰራት ይገባል ይላሉ። ዋናውን ሚና የሚጫወተው ይህንን ጉዳይ ኦን አድርጎ የራሱ አድርጎ ምክክሩን የሚያካሂደው አካል በጥንቃቄ መመረጥና ህዝብን የሚወክል አይነት ከሆነ ብዙም አያጠራጥርም፣ ውጤታማ ይሆናል። ግን በዛ መንገድ ያልሄዱ አገሮች አብዛኞቻቸው ውጤታማ ሳይሆኑ የቀሩም አሉና እዚህ አካባቢ ላይ ጥንቃቄ መደረግ አለበት የሚል እምነት አለ። ሀገራዊ ምክክር የኛ ለማድረግ ከነ ኬንያ ኤግዛምፕል እንደ ኤክስፒሪየንስ መውሰድ መቻል አለብን። ሎካል ኦውነርሺፕ ባለቤትነት ጣልቃ ለማስገባት የውጭውን መማር መቻል አለብን። እነሱ ስላስገቡ ፌል አደረገባቸው። ሌላኛው ክሬዲብል ኮንቬነር የምንለው ይሄ የሚያወያዩት ክሬዲብል መሆን መቻል አለባቸው፣ ከተጽዕኖ ውጪ መሆን መቻል አለባቸው። ይህን ከሱዳን እንውሰድ፣ የሱዳን ችግር የገጠመው በዚህ ነው እያልኩ ምሳሌ ሳቀርብ ነበር። ስለዚህ አሁን ጥሩ ነገር እየሆነ ያለ ይመስለኛል። ኮሚሽኑ በየከተማው በየክልሉ ሰዎችን አጀንዳ የሚለዩለትን ህዝብ የሚያወያዩለትን መርጧል፣ ወደ ስራ ገብቷል። ስለዚህ መልካም ጅማሩ ነው። በኢትዮጵያ የተቋቋመው ሀገራዊ ምክክር ኮሚሽን ባለፉት 2 ዓመታት የተሳካ ስራን ሰርቻለሁ ብሏል። በዚህም የህዝብ ተወካዮችን ለይቶ ማጠናቀቁንና በቀጣይ አጀንዳ የማሰባሰብ ስራን የሚከውን መሆኑንም ይፋ ማድረጉ ይታወሳል።